የአሜሪካ ፕሬዝዳንት ጆ ባይደን በትግራይ ጦርነት ሰብአዊ ቀውስ በፈጠሩት አካላት ላይ ተጨማሪ ማዕቀብ ለመጣል የሚያስችል መመሪያ ማጽደቃቸው ትክክለኛ እርምጃ ነው ሲሉ የትግራይ መንግስት ፕሬዝዳንት ዶክተር ደብረፅዮን ዛሬ በጻፉት የምላሽ ደብዳቤ አስታወቁም። ፕሬዝዳንት ጆ ባይደን የአሜሪካ መንግስትና የሀገሪቱ ሲኔት በአጠቃላይ በኢትዮጵያ በተለይ ደግሞ በትግራይ ያለውን ቀውስ በሰላማዊ መንገድ ለመፍታት ያደረጉት ያለውን ተከታታይና ገንቢ ጥረት ያደነቁት ዶክተር ደብረፅዮን ሰብአዊ ቀውስ በፈጠሩት አካላት ላይ ተጨማሪ ማዕቀብ ለመጣል የተፈረመው መመሪያ እንዲሳካም አስፈላጊውን ድጋፍ እናደርጋለን ብለዋል። ዶክተር ደብረፅዮን አክለውም የትግራይ መንግስት ቀዳሚ ፍላጎት ወራሪዎቹ ያማራና የኤርትራ ኃይሎች ከትግራይ መሬት ለቀው እንዲወጡና ሁሉም ነገር ቀድሞ ወደ ነበረበት እንዲመለስ የሚያስችል ሰላማዊ መፍትሄ እንደሆነም ገልጸዋል። የትግራይ ሰራዊት ከትግራይ ውጭ የሚያደርገው ወታደራዊ እንቅስቃሴ ፋሽስቱ የአብይ ቡድን የትግራይ ህዝብ ለማንበርከክ እየፈጸመ ያለው ጭካኔ የተሞላበት ከበባና እገዳም ለመከላከል እንጂ ሌላው ለመውረር እንዳልሆነ ሁሉም ሊገነዘበው ይገባል ብለዋል። መንግሻ ደርበው ዝርዝር አለው። የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር የትግራይ ጦርነት እንዲያበቃ ችግሮች በሰላማዊ ድርድር እንዲፈቱና አሁን በትግራይ ለተፈጠረው ማህበራዊና ኢኮኖሚያዊ ቀውሶች መፍትሄ ይበጅላቸው ዘንድ አስቸኳይ የሰብአዊ እርዳታ ለሚያስፈልጋቸው ወገኖች እርዳታ እንዳይደርስ የሚያደናቅፉና ጦርነቱ እንዲራዘም በሚያደርጉ አካላት ላይ ማዕቀብ ለመጣል ተጠያቂ የሚሆኑበትን ሁኔታ ለማመቻቸት የሚያስችል ፕሬዝዳንታዊ ትዕዛዝ መፈረማቸው አይዘነጋም። ይህን ተከትሎም የትግራይ መንግስት የአሜሪካ መንግስት በትግራይ ያለውን ቀውስ ለማስቆም እየወሰደ ላለው እርምጃ በማድነቅ ለሰላማዊ ድርድርና መፍትሄ ያለውን ቁርጠኛ አቋም በደብዳቤ አሳውቋል። በዚህም የትግራይ መንግስት ፕሬዝዳንት ዶክተር ደብረፅዮን ገብረ ሚካኤል የጆ ባይደን አስተዳደር የአሜሪካ መንግስትና ኮንግረስ በአጠቃላይ በኢትዮጵያ በተለይም በትግራይ ያለው ቀውስ በሰላማዊ ድርድር እንዲያበቃ እያደረጉት ላለው ቀጣይነት ያለውና ገንቢ ጥረት ምስጋና አቅርበዋል። በትግራይ ህዝብ ላይ የኢትዮጵያ የአማራና የኤርትራ ኃይሎች እየፈጸሙት ያለው ዓለም አቀፍ የሰብአዊ እርዳታ ህጎች መጣስና አሰቃቂ የሰብአዊ መብቶች ጥሰቶች ለማስቆም በአሜሪካ መንግስት እየተወሰዱ ባሉ በርካታ እርምጃዎች የትግራይ መንግስት ታላቅ አክብሮት አለው ሲሉም ዶክተር ደብረፅዮን በደብዳቤያቸው ገልጸዋል። በትግራይ እየተካሄደ ባለው ጦርነት የአማራና የኤርትራ ኃይሎች ከትግራይ ምድር እንዲወጡና ለሰላማዊ መፍትሄ የተኩስ አቁም ስምምነት ላይ እንዲደረስ የአሜሪካ መንግስት እያደረገ ላለው ጥረት እውቅና እንደሚሰጥም በደብዳቤው ተቀምጧል። በዚህም የአሜሪካ መንግስት የድርድር ሂደቱን የማሳለጥ ሚና ወስዶ ተኩስ እንዲቆም ከሌሎች ዓለም አቀፍ አጋር ተቋማት ጋር እንዲሰራም የትግራይ መንግስት ጋብዟል። በፕሬዝዳንቱ የተፈረመው ትዕዛዝ ቀውሱን በመፍታት ረጅም ርቀት የሚያስኬድና አስፈላጊ መሆኑንም በደብዳቤው ተመላክቷል። ከዚህ ባለፈ የፕሬዝዳንት ባይደን አስተዳደር የወሰደው አቋምና ውሳኔ በኢትዮጵያ ያለውን ሰብአዊና ፖለቲካዊ ቀውስ ለመፍታት ብሔራዊ ደህንነት አደጋን ለማወጅ የሚያስችል መሆኑ የትግራይ መንግስት እንደሚገነዘብ ጠቁሟል። ፕሬዝዳንት ጆ ባይደን ከአሜሪካ ሀገራዊ ደህንነትና የውጭ ጉዳይ ፖሊሲ አንጻር በትግራይ ያለው ቀውስ ያልተለመደና የተለየ ነው ማለታቸውም እውነት አለው ሲል ደብዳቤው ጠቅሷል። በትግራይ የተፈጠረው ቀውስ መነሻው የኢትዮጵያ መንግስት የአማራና የኤርትራ ኃይሎች በትግራይ በፈጸሙት ወረራ መሆኑንም ደብዳቤው አትቷል። እየተባባሰ ያለው ረሃብና የረሃብ አደጋም ሚሊዮኖችን እየጎዳ ይገኛል የሚለው የዶክተር ደብረፅዮን ደብዳቤ አጋጥሞ ያለው አጠቃላይ ቀውስ የቀጠለው በኢትዮጵያ መንግስት ፍቃድ በመጣው የፖለቲካ መፈረካከስ ሲሆን ይኸውም የትግራይ ህዝብን በተደጋጋሚ ለጉዳት እየዳረገ መጥቷል ይላል። ይህ እየተባባሰ የመጣው የሀገሪቱ ቀውስ ሀገሪቱ እንደ ሀገር እንዳትቀጥል ከባድ አደጋ ከመደቀኑ ባሻገር በአፍሪካ ቀንድም አሉታዊ ተጽዕኖ ማስከተሉ እንደማይቀር ተገልጿል። ከዚህ ባለፈ በተፈጠረው ግጭት የውጭ ኃይሎች ጣልቃ ገብነት አገሪቱ ለጂኦፖለቲካዊ ጠላቶቿ በር ከፋችና የኢትዮጵያ ህዝብንም የሚጎዳ ሆኗል ብሏል። በእነዚህ ምክንያቶች የአሜሪካ መንግስት የሰብአዊ እርዳታ እንዳይቀርብና የሰብአዊ መብቶች ጥሰት ቀውስ እንዲቀጥል እያደረጉ ባሉ አካላት ላይ ማዕቀብ ለመጣል ፕሬዝዳንት ጆ ባይደን የፈረሙት ትዕዛዝ ትክክለኛ እይታ መሆኑን የትግራይ መንግስት እንደሚያምንም
ተገልጿል። የትግራይ መንግስት በጦርነቱ ሂደት በትግራይ ህዝብ እንደዚሁም በሌላው ህዝብ ላይ ወንጀል የፈጸሙ አካላት ቡድኖችና ተቋማትን ለመለየት በሚደረገው ጥረትም የአሜሪካ መንግስትን ለመደገፍና የድርሻውን ለመወጣት ዝግጁ መሆኑንም የዶክተር ደብረፅዮን ደብዳቤ አመላክቷል። በሚካሄደው የማጣራት ሂደትም በተባበሩት መንግስታት በሚመራው ገለልተኛ የምርመራ ሂደት ከትግራይ ኃይሎች ግንኙነት ባላቸው በጥፋቱ የተሳተፉ ግለሰቦችና ድርጅቶች ካሉም ጉዳያቸው ተጣርቶ ለፍትህ እንዲቀርብ ለመተባበር ፍቃደኛ ነን ብለዋል ዶክተር ደብረፅዮን። የባይደን አስተዳደር ጦርነት የመጀመሪያም የመጨረሻም መፍትሄ ሊሆን አይችልም ባለው ሐሳብ የትግራይ መንግስትም እንደሚስማማ የገለጹት ዶክተር ደብረፅዮን ጦርነቱን ማባባስ ሰብአዊ ቀውሱን ጨምሮ ለኢትዮጵያና ለአፍሪካ ቀንድ የከፋ ጉዳት ይዞ እንደሚመጣ እምነታቸውን ገልጸዋል። በዚህም በትግራይ መንግስት በኩል ለተኩስ አቁም ድርድሩ ፍቃደኛ መሆኑና የትግራይ ህዝብን ጥቅም ፍላጎትና መብት ለማስጠበቅ የበኩሉን ሚና ለመጫወት ዝግጁ እንደሆነ የትግራይ ፕሬዝዳንት ዶክተር ደብረፅዮን ጠቁመዋል። ከዚህ ቀደም እየተገለጸ እንደመጣው የትግራይ መንግስት ቀዳሚ ትኩረት ሰላማዊ መፍትሄ ማስቀመጥ ነው የሚለው ደብዳቤው፣ ለዚህም ሁሉም ወራሪ ኃይሎች ከትግራይ ሉዓላዊ ግዛት መውጣት ይኖርባቸዋል የሚለው ቅድሚያ የሚሰጠው መሆኑን አመላክቷል። በዚህም የአማራ ኃይሎች ጦርነቱ ከመጀመሩ በፊት ወደ ነበሩበት እንዲመለሱና የኤርትራ ኃይሎችም ከመላው ኢትዮጵያ ተጠራርገው እንዲወጡና ትግራይን ለመጉዳት የተዘጉና የተከለከሉ አገልግሎቶች በተግባር እንዲከፈቱ ያስፈልጋል ሲልም ደብዳቤው ያክላል። እነዚህ ክልከላዎች የትግራይ ህዝብ መሰረታዊ አገልግሎቶች እንደ ባንክ፣ መብራት፣ ቴሌ፣ ንግድና የአየርና የየብስ ትራንስፖርት እንደዚሁም ሰብአዊ እርዳታ እንዳያገኝ ማድረጋቸውም ዶክተር ደብረፅዮን በደብዳቤያቸው አመላክተዋል። ከዚህ ባሻገር የትግራይ ሰራዊት በአማራ አካባቢዎች መግባቱ ወረራ እንዳልሆነ መገንዘብ ያስፈልጋል ያሉት ዶክተር ደብረፅዮን ይህ የሆነው የትግራይ ህዝብን ለማጥፋት አልመው በከበባ የወረሩትን ኃይሎች የተዘጉብንን መሰረታዊ አገልግሎቶች ለመመለስና እሱን ተከትሎ በህዝባችን ላይ የተፈጠረውን አስከፊ ረሃብ ለመፍታትና ተጨማሪ ጭካኔ እንዳይመጣብን የወሰድነው እርምጃ ነውም ብለዋል። በመጨረሻም በኢትዮጵያ መንግስት የተደረገውን የመሰረታዊ አገልግሎቶች ክልከላዎች ለማስቆም፣ የሰብአዊ እርዳታ ለማቅረብ ወራሪ ኃይሎች ከግዛታችን እንዲወጡ፣ የተኩስ አቁም ስምምነት እንዲደረስ፣ በትግራይ ህዝብ ላይ የተፈጸመውን ጭፍጨፋ በገለልተኛ አካላት እንዲጣራና ይህን የፈጸሙ አካላት ተጠያቂ እንዲሆኑ የተደረጉትን ዓለም አቀፍ ጥረቶች እንደምንደግፈው ልናሳውቅ እንወዳለን ሲሉ የትግራይ መንግስት ፕሬዝዳንት ዶክተር ደብረፅዮን ገብረ ሚካኤል ገልጸዋል።